ቡድ የቻናል ቤተሰቦች እንደምን ከረማችሁ ዛሬም እንደተለመደው በሌላ ርዕስ መልሰን ተገናኝተናል የዛሬው ርዕሳችን ስለ ቫስኩላር ሲስተም ይሆናል በዚህ ርዕስ ውስጥ በተለይ የደም ቱቦ አይነቶችና የሚሰጡንን ጥቅም በጥልቀት የምናይበት ቪዲዮ ነው ስለሆነም አብራችሁን ቆዩኝ አሁንም እንደተለመደው ኮሜንት ሼር ማድረጋችሁን አትርሱ መልካም ጊዜ so as you see, this is a vascular system. so in this video, we will see in detail about the uh, uh, types of blood vessel and their role in our day-to-day -day activity in our day-to-day -day life. so those are types of blood vessels inside in our body like aorta, large artery, small artery, those are types of arteries. and the other thing, there are also capillaries. there are different types of capillaries. we will see in detail later. Uh, uh, and the other ones, the uh, uh, veins. so there are venule, vein, and uh, vena cava are types of blood vessels. So in this video we'll see in detail about the function of those blood vessels. So the video but them now it's them to push now So when we see the component of the circulatory system, as we know those are heart, blood and the blood vessel and lymphatic and lymphatic vessel are components of the uh, circulatory system. So when we see our heart, this is a center of uh, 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 pump, but so that it is generate pressure and which is important to pump blood into the big arteries, so called the aorta and the pulmonary artery. So it's the driving force for the cardiovascular system is our heart. So the other thing, so there are different types of blood vessels. So generally, we can categorize blood vessel functionally uh, into three. There are three types of blood vessel. አርተሪስ ካፒላሪስ ሶ ቬንስ ሶ ይህን ሰርኩላቶሪ ሲስተምን ስናይ ህር ደም የደም ትቦ እና ሊምፋቲክ እና ሊምፋቲክ ቬዘሎችን ብለን የምንጠራቸው ናቸው ከዚህ ውስጥ ተርታችን ዋነኛው ፕሬርን ጀነሬት በማድረግ ደምን ወደ ትልቅ የደም ትቦችን የሚረጨው ፓምፕ የሚያደረገው የሰውነታችን አካል ነው ርታችን ሶስት አይነት የደም ትቦች እንዳሉን ሁልጊዜም ከታሽ ጀምሮ የምታውቁት ነው አርተሪ ካፒላሪ እና ቬን ከዚህ ባለፈ ግን በጥልቀት ከአርተሪ ቬን እና ካፒላሪ በጥልቀት የምናያቸው ይሆናል እዚህ ቦታ ላይ ማለት ነው ሆይኑ ሲዘ ታይፕስ ኦፍ ብለድ ቬዝል አርተሪ ዲስትሪቢሽን ቻናል ኦፍ ብለድ ቱ ኦርጋን ስለዚህ አርተሪ ሲባል ሁልጊዜም ብለድን ወደተለያዩ ሰውነታችን ክፍል የሚያሰራጭ የሚበትን የደም ትቦ ነው ይህን አይነት የደምትቦ አርተሪ ተብሎ ይጠራል ሁለተኛው ደግሞ ካፒላሪስ ብለን የሚጠራቸው ናቸው ካፒላሪ ደግሞ ትልቁ ጥቅም ኤክስቼንጅ ሪጅን ቢትዊን ማንኛው በእኛ ደም ውስጥ ያሉ የሚገኙ ጠቃሚ የሆኑ ነገሮች ከደማችን ወደ ሰውነታችን የሚሄዱትና ከሰውነታችን የሚለቀቁ ሜታቦሊክ ዌስት ፕሮዳክት የምንላቸው ወደ ደማችን ተመልሰው የሚወገዱበት ወደሚወገዱ ቦታ የሚሄድበት ዋናው ኤክስቼንጅ ቬል ተብሎ የሚጠራው ካፒላሪዝም ስለዚህ ካፒላሪዝ ትልቁ ጥቅም ለማቀያየር ነው የሚያገለግለው ደማችን ውስጥ ያሉ ጠቃሚ ነገሮች ወደ ሰውነታችን ወይ ወደ ትሹያችን ትሹ ውስጥ ያሉ ደግሞ ሜታቦሊክ ዌስት በወዳት ወደ ደማችን የሚመለሰው እዚሁ ካፒላሪ ላይ ባሉ እጅግ በጣም ረቂቅ ቀዳዶች ስራ አልፎ ነው ማለት ነው በዚህ የተነሳ ካፒሎሪን ዘ ኤክስቼንጅ ብለን እንጠራለን ሶስተኛው የደም ትቦ አይነት ቬንስ ብለን የምንጠራ ሶ የቬኖች ደግሞ ጥቅም ወደ ተለያዩ ሰውነታችን ክፍል የተሰራጨውን ብለድ መልሰው ወደ ህርታችን ያመጡታል ማለት ነው ይህን አይነት የደም ትቦ ቬንስ ተብሎ ይጠራሉ ስለዚህ ሶስት አይነት የደም ትቦ አለን አርተሪ ማከፋፈል ነው ስለዚህ ይሄ ደም ቅዳ ተብሎ የሚጠራ ነው ቬንስ ደግሞ ደም መልስ ተብሎ ይጠራል ካፕላሪ ደግሞ ደምን ለማቀያ ደማችን ውስጥ ያሉ ነገሮች ደምን ሳይሆን ደማችን ውስጥ ያሉ ጠቃሚ ነገሮችን ወደ ትሾችን ውስጥ ያሉ ደግሞ ሜታቦሊክ ዌስት ፕሮዳክት እነዚህ ነገሮችን ወደ ደማችን የሚመለስ የሚመለስበት ትንንሽ ቀዳዶች ያሉበት ረቂቅ ትቦ ካፒላሪስ ተብሎ ይጠራል እነዚህ ዋና ዋና የደም ትቦዎች ናቸው ማለት ነው በጠቃላይ ሰውነታችን ውስጥ ካሉ የደም መጠን 84% የሚገኘው ሲስቴሚክ ሰርኩሌሽናችን ውስጥ ነው እዚ በአጠቃላይ ሰውነታችን ውስጥ ካሉት የደም መጠን 84% የሚገኘው የት ነው ሲስቴሚክ ሰርኩሌሽናችን ውስጥ ነዋል አለ ስለዚህ ዋና ዋና እነዚህ ኦል ፓርትስ ዘ ቦዲ ሲስተም አርተሪ ካፒላሪ እና ቬን ብለን የምንጠራቸው እነዚህ ሲስቴሚክ ሰርኩሌሽን ውስጥ ያሉት እነዚህ ውስጥ ነው አብዛኛው 84% ኦፍ ብለድ በእኛ ሰውነት ውስጥ ከዚህ የተቀረበስ ደግሞ 16 ፐርሰንቱ የት ይገኛል በህርትና በላንጋችን ውስጥ ይገኛል ማለት ነው ከዚህ ከ84 ፐርሰንቱ ብለድ 64 ፐርሰንቱ የት የሚገኘው ቬን ውስጥ ነው የሚገኘው 13 ፐርሰንቱ ደግሞ አርተሪ ውስጥ ይገኛል የተቀረበ ደግሞ 7 ፐርሰንቱ አርቴሮሎስ ውስጥ ይገኛል ማለት ሌላው ከላይ እንዳልኳችሁ 9 ፐርሰንቱ ፕሎሚነሪ ቬዝል ውስጥ ደግሞ 7 ፐርሰንቱ ውስጥ ይገኛል ብለድ ኢናወር ስለዚህ በአጠቃላይ ይሄ አምስት ሌትር ብለን የምንጠራው ብለድ በእኛ ሰውነት ውስጥ የተለያዩ ቦታዎች ላይ ዲስትሪቢት ይሆናል ስንል በዚህ አይነት መንገድ ነው ማለት ነው ይሄ እንደሚያሳያቸው ሲ ለምሳሌ እርታችን ሰት ፐርሰንት ብለን ይይዛል አርተሪ ደግሞ 13 ፐርሰንትን ይይዛል ካፕሌሪያችን እዚጋ እንደሚታየው ሰት ፐርሰንትን ሌላው 64 ፐርሰንቱ በቬናችን ውስጥ ይገኛል በአጠቃላይ ሲስተሚክ ሰርኩሌሽናችን 84 ፐርሰንት ብለድ ሲይዝ የተቀረ ፕሉምነሪ ሰርኩሌሽናችን 9 ፐርሰንት ይይዛል ሰት ፐርሰንቱ ደግሞ የት ነው የሚገኘው ተርታችን ውስጥ ይገኛል ስለዚህ አሁን ዛሬ ስለ ደሙ ሳ የምናወራው የደም ትቦን ያንን ደም ወደ ተለያዩ ሰውነታችን ክፍል የሚያሰራጩ የደም ትቦዎች ላይ ፎከስ አድርገን እናያለን ማለት ነው ቤዚክ ስትራክቸር ኦፍ ብለድ ሲ ሞስት ኦፍ ብለድ ቬዘል ስሪ ለርስ ኦር ቲኒክ አብዛኛው የደም ትቧችን ሶስት ዋና ዋና ንጣፎች አሏቸው እነዚህ ዋና ዋና ንጣፎች ቲኒካ ኢንተርና ኢንተማ ተብሎ ይጠራል በተለይ የተሰራው ከፕቲላ ወይም ዱቲላል ሴሎች ነው ንድ ቤዝመንት ነበር ይ ይሄ የውስጠኛው የደም ትቦ ወይም ቱኒካ ኢንተርና ብለን የምጠራው አብዛኛውን ጊዜ ኢንዱቲላል ሴሎች አሉበት ማለት ነው እና ቤዝመንት መንበሬን አለው ሁለተኛው የደም ትቦ ሌየር ንጣፍ ብለን የምንጠራው ቱኒካ ሚዲያ መካከለኛ ላይ የምናገ በመሀከል የሚገኝ የደም ትቦ ንጣፍ ቱኒካ ሚዲያ ተብሎ ይጠራ ሚድል ሌየር ኦፍ ብለድ ቬዝል ተብሎ ይጠራል ብዙ ጊዜ ስኮንሲሶፍ ስሙዝ መስል ሰብስቴንሽል ማንት ኤላስቲክ ፋይበር ች ሬጉሌት ዘዲያሜትር ፍ ተሉም ስለዚህ ይሄ ቱኒካ ሚዲያ ደግሞ ሲታይ በተለይ ስሙዝ መስል ና ኤላስቲክ ፋይበሮችን ይዟል ሶስተኛውና ዚ አውተር ሌየር ተብሎ የሚጠራ ቱኒካ ኤክስተርና ተብለን የምንጠራ ነው አውተር ሞስት ከበሪንግ ኦፍ ተብለት ቬዝል ነው ኮንሲስ ኦፍ ላስቲክ አይነት ኮላጂን ፋይበርስ ሶ በዚህ አይነት መንገድ የደም ቱቦችን በምናይበት ሰዓት አብዛኛው በተለይ እነዚህ ቢግ አርተሪስ ብለን የምንጠራው ሶስት ነጣፎች አሉት ማለት ነው ቱኒካ ኢንተርና ቱኒካ ሚዲያ እና ቱኒካ ክስተና ብለን የምንጠራቸው ሶስት ቱቦዎች አሉ በተለይ ቱኒካ ክስተናው ስታይ ኮንቴን ኒሜሪስ ነርሳንቲን ብለድ ቬዝል ዛሳፕላይ ዘቱሾ ዝል ሌላኛው ቫዞቫዞረማል እነዚህ የደም ትቦዎች ራሳቸው ብለድ ሲፈልጉ በቫዞቫዞረ አማካኝነት ደምን ያገኛሉ ቨዝል ቱ ቬዝልስ ፍሎ ማለት እዚ ደም ትቦ እነዚህ የደም ትቦዎች ደም ሲፈልጉ ራሳቸው ስሩ ዘቫዞቫዘረም ደም ያገኛሉ ማለት ነው ቱኒካ ክስታና ቱ አንከር ቨዝል ቱ ሰራንንግ ሽ ቱ አታች ቨዝል ሰራው ይ ቱኒካ ክስተርና ብለንይሄ ናቸው ሌየሮች ናቸው የደም ትቦችንን ስናይ በተለይ ትልልቅ የደምትቦዎች ከእነዚህ ሶስት ንጣፎች ነው የተሰሩት ማለት ወደ ው ንገባ ኮምፖዚሽን ለምሳሌ አወርታ በብዛት ሁለተኛው ኤላስቲክ ፋይበር ብዛት ኮላጅን ሶስተኛው ደግሞ ስሙዝ ምስል ስለዚህ አወርታ ላይ ሞር ኤላስቲክ ይበዙበታል ማለት ሁለተኛ አርተሪ ስታይ በብዛት አርተሪ በሚታይበት ሰዓት በብዛት በውስጡ ምን አይነት ምስል ይዛል ስሙዝ መስሎችን ይዟል ከዛ ኤላስቲክ ፋይበር አለብ ከናኮላጂ በተወሰነ ደረጃ አለ ቬን ስታይ ኦልሞስት አፕሮክሲሜት ነው መጠናቸው ሲታይ ካፒለሪያችን ስታይ ግን ኦንሊ ኢንዶቲሊየን ብቻ ነው ዘርዝ ኖ ስሙዝ መስል ናወር ካፒለሪ ኦር ኤላስቲክ ፋይበር ኢንዶቲሊየን ብቻ ነው ያሉት ማለት ስለዚህ ሲዛፖት ፊዚዮ አናቶሚ ኦፍ ብለድ ለፊዚዮሎጂ የቀረበውን ስትራክቸር ስናይ በዲቴል ይህንን ይመስላል ዲቴሉና አናቶሚ ክላስ ላይ የምታዩት ይመስለኛል ዚዘርቲንግ አርቴሪያል ሲስተም ለስ እያንዳንዱን ካሁን በኋላ እያንዳንዱን የደምትቦ በጥልቀት እያየን ሄዳለን ከአርተሪን ከአርተሪ አርተሪ ወርዱ ቃሉ ራሱ ከላቲን ተርም የመጣው ኤር ኬሪንግ ቬዘል ተብሎ ነው የሚታሰበው ለምንድን ነው ይሄ የተባለው አርተሪ የሚለውን ስም ያገኘው ሲባል አንሸንት ግሪካውያን ብዙ ጊዜ ሰዎች ከሞቱ በኋላ አርተሪ ብዙ ጊዜ ባዶ ነው የሚሆነው ኤምፒቲ ነው የሚሆነው ሶ ምን ብለው ኮንክሉድ ያደርጉ ነበር የአርተሪ ጥቅም አየርን ትራንስፖርት ማድረግ ነው ብሎ ያምናሉ ለዚያ ነው ሰዎች እንደሞቱ አርተሪ ባዶ የሚሆነው ተብሎ ይታሰብ ነበር በዚህ የተነሳ አርተሪ የሚል ስም ነው ንንሽን ታይም ዘይ ኤሪሲ ብዙ ጊዜ የአንሽንት ታይም ላይ ይህን አርተሪ አየርን ብቻ ይይዛል ብሎ ያምኑ ነበር ግን ነው እንዴ አደለም ለምንድ ነው አርተሪ ኢሚዲት ላፍተር ዴዚምፕት የሚሆነው ሲባል እርታችን ቢቱን በሚያቆምበት ሰዓት ምንም አይነት ብለድ ከህርት ወደ አርተሪ አይመጣም በዚህ የተነሳ አርተሪ ምፕት ይሆናል እንጂ አየር ብቻ ስለሚያጓጉዝ አደለም አርተሪያችን ሚዲት ላፍተር ዴዝ የሚሆንበት ትልቁ ምክንያት ቢኮዝ ኦፍ ኖ ብለድ Uh, uh, ejection from the ventricle uh, into the big ማለት ነው so because of this reason arteries ስለዚህ ነው ይሄ በዚህ የተነሳ ነው እንጂ አንሸንት ግርካቢያን እንደሚያምኑት አርተሪ አየርን ብቻ ስለሚይዝና ሰዎች ከሞቱ በኋላ አየር ደግሞ ስለማይገባ ኤምፕቲ ይሆናል የሚሉት አሳሳብ የተሳሳተ ነበር ለዚህ ነው አሁን ላይ አርተሪ ምን አይነት ብለድ ነው የሚይዘው ኦክስጂኔትድ ብለድ ነው አብዛኛውን ጊዜ የሚይዘው ከቴ በተለይ ከቬንትሪክላችን ከራይት ሌፍት ቬንትሪክል እጀክት የሚደረገው ብለድ ሁልጊዜም ወደ አርተሪ ነው የሚሄደው ወደ ፕሉምነሪ አርተሪ ከራይት የሚወጣው ወደ አወርታ ከሌፍት የሚወጣው ብለድ ይሄዳል በዚህ የተነሳ አርተሪ ሁልጊዜም በህርት አማካኝነት የተገፋን ብለድ የሚቀበል የደም ትቦ ነው ሶይንሲ አርተሪ ራስሪ ቱኒ ሶስት ቱኒካዎች አሉ ኢንተማ ሚዲያ ና ክስተና ብለን የጠራነው ትራንስፖርት ብለድ አሮም ሲ ስ ኢምፖርታን አርተሪ የአርተሪ ትልቁ ጥቅም ብለድን ከእርታችን ማራቅነው ስለዚህ ብለድን ከልባችን ተቀብሎ ወደ ተለያዩ ሰሙነታችን ክፍል የሚያሰራደው የሚበትነው የደም ትቦ አይነት ማ ተብሎ ይጠራል አርተሪ ተብሎ ይጠራል ማለት ለዚህ ነው ዲስትሪቢቲንግ ተብሎ ዲስትሪቢት ማድረግ ነው ስራው አር ፕሬር ሪዘርቭ አይል ሌላ ጥቅሙ አርተሪ ምን ተብሎ ይጠራል ኢት ፕሬር ሪዘርቭ አይል ወደ ላይ ወደ ውስጥ እየገባን አርተሪ ሪዘርቭ ያደረጋል ለምን ሲባል ዩሲ ዋንስ ቬንትሪክላችን ከፍተኛ የሆነ በከፍተኛ ፕሬር እስከ 20 ሚሊሜትሮች ሜርሪ ፕሬር የሚደርስ ግፊት ቬንትሪክላችን ውስጥ ይፈጠራል ማለት ነው በዛ ግፊት አማካኝነት ብለድ ከሌፍት ቬንትሪክል ወደ አወርታችን ይሰራጫል በዚህ ሰዓት አወርታችን በባህሪው ላስቲክ ስለሆነ ዲስቴንድ አድርጎ ያንን ፕሬር ሆልድ ያደርጋል ማለት ለዚህ ነው ፕሬር ሪዘርቭ የሚባለው እና አፍተር ቬንትሪኩላር ሪላክሴሽን ቬንትሪኩሉ ሪላክስ ካደረገ በኋላም ምንም አይነት ለምሳሌ አሱም ዚስ አወር ሀርት ይሄ ሀርታችን ነው ብላቸው ብትወስዱ ዩሲ አራት ቻምበሮች አሉ አይደል ዘ ራይት ኤትሪየም ራይት ቬንትሪክል ሌፍት ኤትሪየም ሌፍት ቬንትሪክል ምንል ዩሲ ይሄ ዚስ ዘ ሌፍት ቬንትሪክል አሱም ከሌፍት ቬንትሪክል እናብራ ሱ ሌፍት ቬንትሪክላችን ኮንትራክት በሚያደርግበት ሰዓት በውስጡ ከፍተኛ የሆነ ግፊት ይፈጠራል ሱ ያ ግፊት ብለድን ከሌፍት ቬንትሪክላችን ወደ አወርታ እንዲፈስ አርጎታል ማለት ነው በዚህ ሰዓት ከፍተኛ የሆነ ግፊት

ስለዚህ ከቬንትሪክላችን የሚወጣው ግፊት ሲቀንስ ወይንም ዜሮ ሲሆን አውርታችን ውስጥ ያለው ፕሬር ዜሮ አይሆንም ለምን ቢካ ፍ ኢላስቲክ ነቸር አውርታ ስለዚህ ሪኮይል ያደረጋል ኢላስቲክ ነቸሩ ወደኋላ እንዲመለስ ስለሚያደረግ ፕሬሩን ማመቅ ይችልና በውስጡ ግፊቱ ምንም እንኳን ከቬንትሪክላችን የሚገፋ ብለድ ባይኖርም ፕሬሩ ዜሮ አይመጣም አውርታችን ውስጥ ቢካ ኦፍ ለዚህ ነው ፕሬር ሪዘርቫየር ነው ምንለው ፕሬር ሪዘርቭ ያደርጋል ስለዚህ ቬንትሪክሉ ምንም አይነት ግፊት ባያሳደርበትም አወርታ ውስጥ ባለው ይሄ ፕሬር ሪዘርቫር ሜካኒዝም ብለድ ወደ ታችኛው የደም ትቧችን እንዲሄድ ያደርጋል አፍተር ቬንትሪኩላር ሪላክሴሽን ማለት ለዚህ ነው ፕሬር ሪዘርቫር ፕሮቫይድ ዘድራይቪንግ ፎርስ ፎር ደ ብለድ ን ርቲዝ ሲ ት ፕሮቫይድ ዘድራይቪንግ ፎርስ ፎር ብለድ ን ርቲዝ ሪላክሲ ህርታችን ሪላክስ አድርጎ እንኳን ምንም አይነት ብለድ ወደ ቬንትሪክላችን ወደ አወርታችን ባይፈስም አወርታችን ውስጥ ባለው ተፈጥሯዊ ችሎታ ማለት ኤላስቲክ አወርታ ፕር ፕ ን ሌት ዳን ለ ሎር ስትሪሚት ማለት ወደ ታችኛዎቹ ትሪሚት እንዲሄድ ያደርጋል ወደ ታችኛዎቹ የደም ትቡችን እንዲሄድ ያደርጋል አፍር ቬንትሪክላር ሪላክሽን ማለት ነው በዚህ የተነሳ ፕሬር ሪዘር ባየን ነው ብለን ን ል አርተሪ ስሪ ኦክስጂኔትድ ብለድ ኤክሰፕት ዘፕሎምነሪ አርተሪ ሲ ኤክሰፕት ዘፕሎምነሪ አርተሪ ል አርተሪ ከሄደስ አርተሪ በባህሪው ኦክሲጂኔትድ ብለድ ነው ትራንስፖርት የሚያደጉ ኤክሰፕት ማን ፕሎምነሪ አርተሪ ከዚህ ፊት ተነካክተናት ነበር ፕሎምነሪ አርተሪ ከራይት ቬንትሪክላችን ተነስቶ ወደ ላንጋችን ካርቦን ዳይኦክሳይድ ርሽ የሆነን ብለድ የሚያደርስ ሲሆን ሌሎቹ አርተሪዎች ግን ኦክሲጂኔትድ የሆነን ብለድ ከሌፍት ቬንትሪክላችን ተቀብሎ ወደ ተለያየ ሰውነታችን ክፍል ያዳርሳሉ ማለት ነው ለዚህ ነው ትራንስፖርት ኦክሲጂኔትድ ብለድ ብለ ይጠራል ለፕሉምነሪ አርተሪ ፕሉምነሪ አርተሪ ግን ካርቦን ዳይኦክሳይድ ፕሉምነሪ አርተሪ ከዚህ ነው የሚነሳው እንደምታዩት ከራይት ቬንትሪክላችን ተነስቶ ወዴት ያደርሳል ወደ ላንጋችን ያደርሳል ለዚህ ነው ፕሉምነሪ አርተሪ ውስጥ ያለው ፕሬር አወርታችን ውስጥ ያለው ፕሬር በጣም ያነሰው ወይንም ራይት ቬንትሪክላችን ውስጥ ያለው ፕሬር ሌፍት ቬንትሪክላችን ውስጥ ያለው ፕሬር በጣም ያነሰ ለምሳሌ ቬንትሪክላችን ውስጥ ያለው ፕሬር ከስንት ከስንት ቢደርስ ነው ከ25 ማክሲማሙ 25 ሚኒማሙ ስምንት ዜሮ ይመጣል ዜሮ ይመጣል ራይት ቬንትሪክላችን ውስጥ ማክሲማሙ መቶ 20 ሚኒማሙ ዜሮ ነው አውርታችን ውስጥ ያለው ግፊት ግን ማክሲማሙ መቶ 20 ነው ሚኒማሙ 80 ነው በፍጹም ዜሮ አይመጣም ቢኮዝ ኤላስቲክ ኔቸር ኦፍ ዲ ማክሲማሙ መቶ 25 ማክሲማሙ 25 ሚኒማሙ 8 ነው ማለት ለምን ሲባል

ኮንስትሪክት ይሆናል እዚ ሲምፓታቲክ ፖስት ጋንግሎኒክ ኒሮን ሲምፓታቲክ ፖስት ጋንግሎኒክ ኒሮን ሪሊዝ ኖሪፒነፍሪን አስ ኒሮ ኒሮትራንስሚ ተራዳል ሶዛት ከኖሪፒነፍሪን ይሄ ኖሪፒነፍሪን አድርጀኒክ ሪሴፕተር አልፋ አድርጀኒክ ሪሴፕተር ጋር ሲጣበቅ መስሉን ኮንስትሪክት ያደጋል ስሙዝ መስሉን ኮንስትሪክት ያደጋል ስለዚህ ዲክሪዝ ሳይዝ ብለድ ቬዝል ማለት ነው ዲያሜትሩን ያሳንሰዋል ስለዚህ ብለድ ፍሎን ሬጉሌት ያደረጋል ሶ ሲምፓታቲክ ስቲሙሌሽን ኮንትራክሽን ኦፍ ዘስሙት መስል ሲ ዳት ፎርም ዘ ብለድ ቬዝል ስለዚህ ሲምፓታቲክ ቶሆኑ ሲጨምር ብለድ ቬዝሉ ኮንስትሪክት ያደረጋል ስለዚህ ብለድ ፍሎውን ዲክሪዝ ያደረጋል ለስ ሲምፓታቲክ አክቲቪቲ አለ ማለት ሪላክሴሽን ኦፍ ብለድ ቬዝል ሶ ዛት ዋይድኒንግ ኦፍ ተሉመን ቫዞዲያሌት ያደርገዋል ለምንድን ነው ይሄ የሚሆነው ቢኮዝ ይሄ የምናወሩ ላርጅ ብለድ ቬዝሎች ብዙ ጊዜ በሲምፓታቲክ ሞተር ኒሮን ብቻ ነው ኢነርቤት ዘር ዝኖ ፓራሲምፓታቲክ ኢነርቤት ሲሆኑ ለላርጅ ብለድ ቬዝል ስለዚህ ሲ ሲምፓታቲክ ቶሆኑ ሲጨምር ኮንስትሪክት ስትሪክት ሲምፓታቲክ ቶሆኑ ሲቀንስ ዲያሌት ያደርጋል እነዚህ ትልልቅ የደም ትቦዎች ማለት ለዚህ ነው ኦንሊ ሲምፓታቲክ ሞተር ኒሮን ኢነርቤት ለላርጅ ብለድ ቬዝል የምንለው ያ ማለት ሲምፓታቲክ ቶኑ ሲቀንስ ቬዝሉ ዲያሌት ያደርጋል But another when you see the skeletal muscle arteries, you see also contain the beta 2 receptor. You see, in addition to alpha receptor, it contains beta 2 receptor. So when the sympathetic motor neuron release norepinephrine uh, to, to the arteries that that transport blood to the skeletal muscle, it contains beta 2 receptor. So this norepinephrine vasodilate the beta the smooth muscle that ትራንስፖርት ብለን እንትዘስክለት አልመስል ይሲ አሁን ኖሪ ፒነፍሪን ከቤታ ሪሴፕተሮች ጋር በሚጣበቅበት ጊዜ ብለድ ቬዝሉን ኮንትራክት ሳይሆን የሚያደረገው ሪላክስ ነው ዲያሌት ነው የሚያደረገው ሶዛት ሞር ብለድ ይሄዳለ ወደ ስክለታል እነዚህ ነው ዩሲ ዱሪንግ ኤክሰርሳይዝ ዱሪንግ አክቲቪቲ ሞር ብለድ ወደ እስክለታል ምስል ይሄዳል እንላለን ምንስ ስራ ስንሰራ ስፖርት ስንሰራ ብላብላ ለምሳሌ ስክለታል ምስላችን ሞር ብለድ ያገኛል ስለዚህ ይሄ ስክለታል መስላችን እንዴት ነው ሞር ብለድ የሚያገኘው ሲንስ ዱሪንግ ኤክሰርሳይዝ ዱሪንግ አክቲቪቲ ሲምፓታቲክ ሞር ዶሚናንት ዘፓራ ሲምፓታቲክ ይህን አይነት ጥያቄ ልታነሱ ትችላላችሁ ለምንድነው ስክለታል መስላችን ሞር ብለድ የሚያገኘው ሲንስ ስትረስ ራስ አክቲቪቲ ላይ በምንሆኑበት ሰዓት ሲምፓታቲኩ ዶሚኔት ያደጋል እንላለን ሲምፓታቲኩ ዶሚኔት ካደረገ ወደ ስክለታላችን የሚፈሰው የደምትቧችን ኮንስትሪክት መሆን ነበረበት

በዚህ የተነሳ ስራ በምንሰራበት ሰዓት ከሌሎቹ የደም በተለየ ሁኔታ ወደ ስክለታል መስላችን የሚፈሱት የደም ትቦ ሪላክስ ዲያሌት ያደረጋሉ እና ሞር ብለድ ወደ ስክለታል መስላችን ይሄዳል አላይክ ዘጃይቲ ትራክ አላይክ ዘሬናል ሲስተም ማለት ወደ ሬናል ሲስተም ወደ ጃይ ትራክታችን በዚህ ሰዓት የሚፈሰው ደምት ብደም መጠን ይቀንሳል እዚህ ጋማን ስላለ ነው ቤታቱ ስላለፋልሲምፓታቲክ አርተሪ ነርቤት ያደጋል አርቴሎስ እነርቤት ያደጋል ቬኑስ ነርቤት ያደጋል እና ቬንንርሪዝኖ ሲምፓታቲክ ነርሽን ር ካፒላሪ ካፒላሪ ላይ እንዳል ስሙዝ መስል የለም ሲምፓታቲክም ነርቤት ያደርገው ማለት ነው አርተሪ ካን ካታጎራይዝ አርተሪስ ካታጎራይዝ እናደጋል ሶስት አይነት አርተሪ አሉ አንደኛ ኢላስቲክ አርተሪ ብለን የምንጠራው ኦር ኮንዳክቲንግ አርተሪ ተብሎ ሲ ላርጅ አርተሪ ስንደበወደ ከ25 ሴንቲሜትር እስከ ድረስ ይረዝማሉ ይሄ ዲያሜትር ያለው ዲያሜትሩ ደግሞ በረዘመ ቁጥር በተለቀ ቁጥር ሬን ኦፍ ብለድ ፍሎ ቢካዝ ወደፊት ብለድ ፍሎ ዘ ፎርዝ ተብሎ ይታሰባልና ለዚህ ዲያሜትሩ በተለቀ ቁጥር ብለድ ፍሎ ይጨምራል ለዚህ አርተሪ ኢላስቲክ አርተሪ ብለን የምንጠራው ኮንዳክቲንግ አርተሪ ሞር ኤላስቲክ ነችራል አውርታና ፕሎምነሪ ትራንክ አርተሪዎች ናቸው በቀላሉ ዲስቴንድ ያደረጋሉ በቀላሉ ስትሬች ያደረጋሉ ሳይ ስ ላስቲክ ቸ ስለዚህ ኮንዳት ብለድ ዘ ሚዲም ሳይ ር ዩ እነዚህ አርተሪዎች ዋንስ ከተቀበሉ በኋላ ወደ ሚዲየም ሳይ አርተሪ ብድን በጣም ለስ ነው ለምን ምክንያቱም ቬዝላቸው ላርጅ ስለሆነ ብለድ ፍሎ በሚታይበት ፍሎ ዚልቱ እንዲ ይነት ፎርሙላ ስን ነው ኦር ስታን ነው ብለድ ፍሎ ሲታይ ይሄ ከኦም ስሎ ድራ የተደረገ ፎርሙላ ነው ኦ ስሎሃይ ስል ዚክስየምስታወስ ንደሆነ ረንሲን ይላል ያለ ከረንት ነው እኛ ግን አሁን ስለኤሌትሪክ ስለሆነ ስለ ብለድ ፍሎ ስለሆነ ምናረው ር በሁለቱ የደም ትቦ ጠግ ላይ ያለው የፕ ልዩነት ና በውስጡ ያለው ሬዚስታን ከፍሎው ጋር ዩቨ ብለድ ፍሎ ዳይረክትሊ ፕሮፖርሽናል ዊት ፕሬር ቸንጅ እንደ ነው ስለዚህ ይሄን ላርጅ አርተሪ በሚታይበት ሰዓት ወይም ኢላስቲክ አርተሪ ሲታይ ኮንዳክቲንግ ብለድ ቨዝል ነው ለምን ሲባል ቢካዝ ኦፍ ፍሎ ሬዚስታንስ ከቀነሰ ብለድ ፍሎ ምን ይሆናል ብለድ ፍሎ ኢንክሪዝ ያደረጋል ማለት ነው ለዚህ ነው ኮንዳክቲንግ አርተሪ ተብሎ የሚጠራው በውስጥ ያለው ሬዚስታንስ በጣም ትንሽ ስለሆነ ሪችን ኢላስቲክ ፋይበር ንን ዘር ስለዚህ በጣም ብዙ ኢላስቲክ ፋይበሮች አሉ በዚህ በኢላስቲክ አርተሪያችን ውስጥ በዚህ የተነሳ ፕሬር ሪዘርቫየር ነው ተብሎ ይጠራል ምን ተብሎ ይጠራል ፕሬር ሪዘርቫየር ቢካስ ፕሪዘርቭ ዘ ፕሬር ኢቭን አፍተር ቬንትሪኩላር ሪላክሴሽን ቅድምን እንዳልኳችሁ ቬንትሪክላችን ሪላክስ ካደረገ በኋላ እንኳን ዜሮ አይመጣም ፕሬሽሩ አርተሪያችን ውስጥ ቢካውዝ ኦፍ አርተሪ ኢምፖርታንት ቱ ኢንሳይድ አፍተር ሪላክስ በኋላ እንኳን ዜሮ አይመጣም ማለት ነው እንደምታዩት ሲ ኮንትራክት በሚያደርግበት ሰዓት በከፍተኛ ግፊት ብለ አርተሪያችን ይገባል ማለት ነው ለምሳሌ ቢግ አርተሪ ወይም ኤላስቲክ አርተሪ የምንለው ይ አወርታ ምትወስዱ ሲ በዚህ ሰዓት ቢካ ፍ ነቸር አወርታው ዲስቴንድ ያደረጋል ስትሬች ያደረጋል ኢምፖርታንት ሆል ፕሬር ኤግዘርትድ ባይ ቬንትሪኩላር ኮንትራክት በማድረጉ የተነሳ የሚለቀውን ግፊት መቋቋም ይችላል ቢካ ፍ ኤላስቲክ ነቸር ዲስቴንድ ያደረጋል ከዛ በኋላስ አፍተር ቬንትሪኩላር ሪላክሴሽን ሁለተኛው ፊገር ደግሞ ስታዩ ሪላክስ በሚያደርግበት ሰዓት ብለዱ ወደኋላ እንዳይመልስ እንደምታይወት እንደምታዩት ሰሚኑናል ክሎዝድ ይሆናል ስለዚህ ምንም አይነት ብለድ ከቬንትሪክላችን ወደ አወርታችን አይሄድም በዚህ ሰዓት ግን ስቲል አወርታችን ስፕሬሩ ዜሮ አይመጣም ሰማንያ ድረስ ሊወርድ ይችላል እንጂ በፍጹም ዜሮ አይመጣም ለምን ሲባል ቢካ ኦፍ ኤላስቲክ ነቸር አወርታ ይሄ ሪኮይሊንግ ፎርስ አለ በዚህ ሰዓት ኤላስቲክ ነቸሩ ደግሞ ሪኮይል ሲያደርግ ወደ ነበረበት ቦታ ሲመለስ ኤግዘርት የሚያደርገው ፕሬር አርተሪያችን ውስጥ ፕሬሩ ሜንቴን እንዲሆን አስችሎታል ስለዚህ ምንም እንኳን ቬንትሪክሎ ብጀክት ባያደረግን ብለድ በአርተሪ ውስጥ ብለድ ፍሎ ማድረጉ አይቀርም ማለት ነው ለምን ሲባል ቢካ ዘ ኢላስቲክ ነቸር ኦፍ በዚህ የተነሳ እነዚህም ብለድ ቬዝሎች ኤላስቲክ አርተሪ ተብለው ይጠራሉ ማለት ነው ሁለተኛው የአርተሪ አይነት ማስኩላር አርተሪ ወይም ዲስትሪቢቲንግ አርተሪ ተብሎ ይጠራል ማስኩላር አርተሪ ዲስትሪቢት ብለቱ ኢች ኦርጋንስ ዲስትሪቢቲንግ አርተሪ ወደ ተለያየ የሰውነታችን ክፍል ብለድን ዲስትሪቢት የሚያደርጉ አርተሪዎች ናቸው ዲስትሪቢቲንግ አርተሪ አንዴ አር ሚዲየም ሳይዝድ አርተሪ ከ1 ዜሮ እስከ 0.3 ሚሊሜትር ይደርሳሉ አንድ ፊሞራል አርተሪ ብራኪያል አርተሪ እንደዚህ ዲስትሪቢቲንግ አርተሪ ተብሎ ይጠራል አንድ ኮንቴይን ሪሌቲቭሊ ሞር ስሙዝ መስል አንድ ለስ ኢላስቲክ ፋይበር ዩ እነዚህ ደግሞ ምን ይዛሉ ሞር ስሙዝ መስልና

እነዚህ ዲስትሪቢት ያደጋሉ ምክንያቱም ያ በከፍተኛ የሆነ ግፊት የመጣውን የደም መጠን ዲስትሪቢት ወደ ወደተለያየ ሰውነታችን ክፍል በየዞን ዘድ ሜታቦሊክ አክቲቪቲ ስለዚህ እንዳልኳችሁ ከዚህ የፊት እንዳልኳችሁ በሰራው ቪዲዮ ስለ ብለድ ቮሊም አወርጃችኋል ስለዚህ በሰውነታችን ውስጥ ያለው የደም መጠን አምስት ሊትር ነው ስለዚህ ሰውነታችን ያችን አምስት ሊትር ብለድ አብቃቅቶ ነው የሚጠቀመው በተለያየ ፊዚካል አክቲቪቲ በተለያየ ፊዚዮሎጂክ ኮንዲሽን ላይ ያንን ብለድ አብቃቅቶ ነው የሚጠቀመው ስለዚህ ያንን አብቃክቶ ለመጠቀም እነዚህ አርተሪዎች በጣም ወሳኝ ናቸው ዲስትሪቢት የሚያደረጉት በዞን አወር ቦዲ ሜታቦሊክ አክቲቪቲ ለምሳሌ እንዳልኳችሁ ኤክሰርሳይዝ አክቲቪቲ ላይ እስክለታል ምስል ብለድ ይፈልጋል ዛን ዘጃ አይቲ ትራክ ለዚህ በቂ የሆነ ብለድ ወደ ሱ እንዲሄድ ያስችሉታል ዲስትሪቢት ያደረጋሉ ማለት እነዚህ አርተሪዎች ወይ ማስኩላር አርተሪ ተብሎ ይጠራሉ ስለስ ሪኮይሊንግ አክቲቪቲ እና ፕሮፔል ድብለል ምክንያቱም ለስላስቲክ ቫይበር ስላላቸው ሶስተኛው የአርተሪ አይነት አርቴሪሎስ ብለን የምንጠራው ነው ስሞለስት አርተሪ ነው ስሞለስት አርተሪ ታርተሪ ከ03 እስከ 10 ማይክሮሜትር እንዲያሜትር ይደርሳል ይህን አርተሪ ምን ተብሎ ይጠራል አርቴሮሎስ ተብሎ ይጠራል ን ሬጉሌት ዘፍሎ ብለድ ይሄ ምንድነው የሚያደገው ሲ ሬጉሌት ነው የሚያደገው ብለድ ፍሎ እንቱ ካፕለሪ ኔትወርክ ወደ ካፕለሪያችን የሚገባውን ብለድ ሬጉሌት ያደርጋል ሃይሊ ሬዚስታንት ነው ከሶስቱም አይነት በተለይ ቅድም መጀመሪያ ላይ ላስቲክ አርተሪን ስናይ ለስ ሬዚስታንት ነው ብለናል ኢንተርሚዲት ነው ሁለተኛው የአርተሪ አይነ ሶኮል ሚድሳይዝድ ሳይዝድ አርተሪዎች ወይም ይ ዲስትሪቢቲንግ አርተሪ ብለን ጠራ ነው ኢንተርሚዲት ሬዚስታንት ነው በተለይ ሃይሊ ሬዚስታንት አርተሪ ተብሎ የሚጠራው አርቴሮሎስ ነው ሲ ቱኒካ ሚዲያ ቺፍሊስ ሙዝመስ እና ዊዘፊውስ ካተር በጣም ስካተርድ ዲላስቲክ ፋይበር ነው ያዘው እና ኢንዶፍ አርተሪ ሜታ አርቴሮሎስ ተብሎ ይጠራሉ ማለት ነው ሶዛት ሃብ ሄቪ ነርቤት ባይ ሲምፓታቲክ ፋይበር አንሲን ኮልድ ሬዚስታንት ቪዝል ሲ በዚህ የተነሳኑ በሲምፓታቲክ በጣም ነርቤት ይደረጋሉ እነዚያ ሬዚስታንስ ቪዝል ተብሎ ይጠራሉ አርቴሮሎሶች ሃይሊ ሬዚስት ዘ ፕሬር ለምን ሲባል አት ዘ ቢግኒንግ ኦፍ ኢላስቲክ አርተሪ ቅድም እንዳልኳችሁ ለምሳሌ ሚን ፕሬሩን ስናይ ከ93 እስከ መቶ ነው አርተሪያችንስ ውስጥ ከ93 እስከ መቶ ሚሊሜትር ኦፍ ሜርኩሪ ይደርሳል አት ቢግኒንግ ኦፍ ኢላስቲክ አርተሪ ላይ ሲታይ ፕሬሩ ማለት ነው አቨሬጅ ፕሬሩ ከ93 እስከ መቶ ይደርሳል ግን አዘ ኢንድ ኦፍ አርተሪ አዘ ቢግኒንግ ኦ ካፒለሪ ላይ ስትመጡ ፕሬሩ እዚህ ቦታ ላይ ስታዩት 36 ሚሊሜትር ኦፍ ሜርኩሪ ነው የሚደርሰው ር 35 ሚሊሜትር ኦፍ ሜርኩሪ ዩ ሲ ደር ስ ሃይ ፕሬር ዲፍረንት ቢትዊን ቢግኒንግ አርተሪ ንድ ኦፍ አርተሪ

እዚ ሶስት አይነት የደም ትቦዎች አሉ ፋንክሽናሊ ኤላስቲክ አርተሪ ኮንዳክት ያደረጋል ብለናል ሁለተኛው ማስኩላር አርተሪ ዲስትሪቢዩት ያደረጋል ብለናል ሶስተኛው አርቴሮሎስ ኦር ሬጉሌት ያደረጋል ብለናል ሬጉላቶሪ አርተሪም ተብሎ ይጠራል ሶስት አር ስሪ ታይፕስ ኦፍ አርተሪስ ኢንሳይድ ኢን አወር ቦዲ ፋንክሽናሊ ማለት ነው ሶስት አይነት አርቴሪዎችን በዚህ አይነት መንገድ ካተጎራይዝ እናደርጋለን እሲ ስለዚህ ይህን ቫሪሽን ሰርኩላተሪ ፓዞ ሲታይ ለምሳሌ ብለድ ጊዜ ብሎ ሲያደረግ በደምትቧችን ውስጥ ከአርተሪ ዜን ወደ ካፒላሪ ዘይን ወደ ቬኑልስ ይህን አይነት ሲምፕል ፓዞ ወይም ካፒላሪ ቤድ ብለን ሲ ከአርተሪ ወደ ካፒላሪ ዜን ወደ ቬኑልስ ይመጣል ማለት ሁለተኛው ደግሞ ፖርታል ሲስተም ብለን የምንጠረው በሁለት ካፒሎሪች መካከል ቬኒልስ ቢኖወይም ቬን ሲኖር ፖርታል ሰርኩሌሽን ሲ አርተሪ አለ ዜን ካፒለሪ መጣ ከዛ በኋላ ቬን ከቬን ቀጥሎ ምን ነበር ኖርማሊ መምጣት የነበረበት ቬኒልስ ቬኑልስ ከዛ ቬንያለ ነበር ሄደው እንደላኛው ትክ ይሄ ነበር አ ኖርማሊ ሲስተሚክ ብለር ፍሎ ሲታይ አርተሪ ዜን ካፕለሪ ዜን ቬኒልስ ነው አርተሪ ዲስትሪቢት ያደረጋል ካፕለሪ ኤክስቼንጅ ያደረጋል ቬኑ ደግሞ ሪተርን ያደረጋል እዚ ጋር ስመጡ ግን ፖርታል ሲስተም እንላለን በሁለት ካፕለሮች ማካከል ቬን ሲገኝ ማለት ለምሳሌ ይሄ የት ላይ ይገኛል ፒቱተሪ ግላንዳችን ውስጥ አንቲሬፒቶሪያችን ውስጥ አለ ቢቱን ቱ ካፕለሪ ዘሪዝ ቬን ፖርታል ቬን ሊበር ውስጥ አለ እነዚህ ፖርታል ቬን ብለን የምንጠራው እነዚህ ፖርታል ሲስተም በሁለት ካፕሌሪዎች መካከል ቬን ሲገኝ ነው ሌላ አንስቶሰም ወይንም ሸንቲንግ ብለን የምንጠራ ሸንት ያደረጋል አንዳንድ ብለድ ማለት ነው ከየት ወዴት ሲሄድ ነው ከአርተሪ ቀጥታ ወደ ካፕሌሪ ዚጋ ስታዩ ለምሳሌ አርተሪ ያለ ዘሪዝኖ ካፕሌሪ ሄር ሸንት አርጓል ከአርተሪ ወደት ወደ ቬን መጥቷል ዊዝውት ካፕሌሪ ማለት ነው ይህን አይነት ሸንቲንግ ይህን አይነት ብለን ፍሎ ሸንቲንግ እንላለ ዘና ዲንት ታይፕስ ሸንቲንግ ወይም አንስቶሶም አለ ለምሳሌ ቬኖስ አንስቶሶም ስንል ከአንድ ቬን ወደ ሌላ ቬን አርቴሪ አንስቶሶም ሲባል ከአንድ አርቴ ወደ ሌላ አርተሪ ሸንት ሲያደረግ ለዚህ ቬኖስ አንስቶሶም በጣም ብዙ ጊዜ ኮመን ነው ዛን ብለን የምንጠራው እንደ አይነት የደም ፍሎ ሲኖር ነው ማለት ሁለተኛው የደም ትቦ ብለን የምንጠራው ቬንስ ብለን ቬኖች ናቸው ስለዚህ ስለ ቬን ከቬኑ በፊት ግን ይህን ነገር እስኪለ

ወንዱን ቀለበቱን አንስቶ የሴቷ ደሪንግ ፊንገር ብለን በተለምደ ምንጠር ወይም አራተኛ ጣት ላይ እንድታደረግ እንዲያደረግላት የሚጠይቁት ለምንድነው ኢንዴክስ ፊንገር ላይ እንዲያደረግ ያልጠየቁት ለምንድነው ሚድ ፊንገር ላይ እንዲያደረግ ያልጠየቁት ለምንድነው ስሞል ፊንገር ብለን የምንጠር ወይም ይሄ ፒንክ ፊንገር ይላሉ አንዳንዶቹ እዛ ላይ እንዲያስቀምጥላት ያልጠየቁ ወይም ታንባችን ላይ ለምንድን ነው ለምንድነው ሁልጊዜ ቀለበት የቀለበት ጣት ላይ የሚቀመጠው በጋብቻ ስነ ጊዜ ለምንድ ነው ተብሎ ይታሰባል ይሄ ብዙ አፈታሪኮ ታሪኩ ምንነው ቢካ ኦፍ አሞሪስ ነው በጥንት ጊዜ እነዚህ ግሪካውያን ምን ብሎ ያምኑ ነበር ከዚህ ከአራተኛው ጣታችን ላይ ከአራተኛው ጣታች ላይ ወይንም ፊንገር ተብሎ ከሚጠራው ከዚህ ቦታ ላይ ተነስቶ ቀጥታ ህርታችን ውስጥ የሚገባ የደም ቱቦ ወይንም ቬን አለ ብለው ያምኑ ነበር በዚህ የተነሳ ነው እዚህ አራተኛው ጣት ላይ ቀለበት የሚጠለቀው ማለት ስለዚህ ቀለበቱን አራተኛው ውጣት ላይ የሚያደርጉት የሚያጠልቁት ቢኮዝ ፍ ት ቢኮዝ ኦፍ ቬን ፊንገር ብለው ያስባሉ ወደ ራይት ኢቴሬማችን የሚገባ የደምትቦ አለ ብለው ስለሚያምኑ በወዛን ጊዜ ይህንን ቀለበት አራተኛው ፊንገራችን ላይ እንዲቀመጥ ያደርጋሉ ከዚህ የተመጣ ነው ማለት ነው እንጂ አሁን ላይ አናቶሚ ስታይ ር ኖ ን ስቴን ሮም የሚፈስ ምንም አይነት እንደዚህ አይነት ቬን የለም አሁን ላይ ስታይ ያም ሆኖ ግን ስቲል እንደቀጠለ ነው ስለ ቬን ይህን ያክል ከነገርኳችሁ ለስቲ አባው ቬን እስኪ ስለ ቬን ቬን ሲታኝ ትራንስፖርት ብለድ ቱ ዘህር ትልቁ ቀደም በያቻለው which is important to collect blood from different parts ሰብስቦ የሚያመጣ የደም ቱቦ ቬን ተብሎ ይጠራል ሎ በጣም ትንሽ ነው ከማን አንጻር ከአርተሪ አንጻር ሲታይ አንድ ዋይደር በቲነር ዛን ሲ ሰፊ ነው ግን በጣም ቲነር ዛንድ አርተሪ ሲ ለዚህ ነው ቀደም 30 64% ብለት የሚገኘው ቬናችን ውስጥ ነው የምንለው ምክንያቱም ኢት ኢዝ ዋይድ አንድ ቲን ስለዚህ ብዙ ብለት ይይዛል ማለት ነው ስለዚህ ቢኮዝ ዘይ አር ዋይድ ኦፈር ሊትል ሬዚስታንስ ሲ ዋይድ በሆነ ቁጥር ደግሞ ሬዚስታንሱ በጣም ትንሽ ነው ማለት ነው ምክንያቱም ዲያሜትሩ ሲጠልቅ ሬዚስታንሱ ያነሰ ስለይመጣል እንደ አሁን ሞር ኮምፕሊንታል አርተሪስ በቀላሉ ዲስቴንድ ያደረጋል በቀላሉ ምክንያቱም በጣም ቲን ስለሆነ ዋይደር ይሆናል እና በቀላሉ ዲስቴንድ ያደርጋል ስለዚህ ኮምፕሊንስ ዝ ዳይሬክት ፕሮፖርሽናል ቱ ደ ቮሊም አደ ምንለው ስለዚህ ኮምፕሊንሱ ከቮሊም ጋር ዳይሬክት ፕሮፖርሽናል ነው ከፕሬር ጋር ኢንቨርስ ፕሮፖርሽናል ስለዚህ ቮሊሙ ይጨምራል ማለት ነው ለዚህ ነው ብዙ ጊዜ ብለድ ዊዝድሮ ሲደረግ ሁልጊዜም ከቬን ዊዝድሮ የሚደረገው ለምድረው ከቬን ብለድ ዊዝድሮ የሚደረገው ስለዚህ አንድ ነርስ ከአንድ ሰው ደም ልቅዳ ብላ ብታስብ መጀመሪያ አይደንቲፋይ የምታደገው ቬኑን ነው የት ነው ቬኑ ያለው ብላ ቬኑን አይደንቲፋይ ማድረግ አለባት ከዛ በኋላ ከቬን ነው ብለድ ኮሌክት የምታደገው ለምንድን ነው ከቬን ብለድ ኮሌክት የሚደረገ ሲባል በሁለት ዋና ዋና ምክንያቶች ነው ቅደም እንዳልኳችሁ አብዛኛው በእኛ ሰውነት ውስጥ ብለድ የሚገኘው በሲስተሚክ ሰርኩሌሽን ነው በተለይ ቬናችን ውስጥ ነው 64 ፐርሰንቱ ስለዚህ ከፍተኛ የሆነ ደም የሚገኘው ቬናችን ስለሆነ አንድ ሁለተኛው በቬን ውስጥ ያለው ግፊት ሎው ነው ፕሬሩ በጣም ትንሽ ነው በዚ የተነሳ ያን ያክል የፕሬር ለውጥ አይታይም ብለድ ዊድሮ ሲደረግ ከቬን ከአርተሪ ቢደረግስ ከፍተኛ ፕሬር ለውጥ ይታያል ማለት ነው በዚህ የተነሳ ሁልጊዜም ብለድ ዊድሮ ሲደረግ ከቬናችን ዊድሮ የሚደረገው ምክንያቱም ለስ ግፊት እና ሀይ ብለድ ቮሊም ስለያዘ ማለት ነው በእነዚህ ሁለት ምክንያቶች ብለድ ሁል ጊዜ የሚወሰደው ከቬን ነው እንዚር ኮምፕላያንስ ሄልፕ ቱ ዘርብ ብለድ ሪዘርቭ ሲ ይሄ ኮምፕላያንስ ነቸራቸው ብለድን ሪዘርቭ እንዲያደግ አስችሏቸዋል በቀላሉ ዲስቴንድ ስለሚያደርጉ በጣም ዋይድ እና ቲን ስለሆኑ ብለድን ለመያዝ አስችሏቸዋል ስለዚህ ብለድ የሚይዝ የደም ትቦ ሲባል ቬን ግፊትን የሚቋቋም የደም ትቦ ሲባል አርተሪ ብለን እንጠራለን እንዚር ኮል ካፓስታንስ ቬዝል ተብሎ ይጠራሉ ሀ ቬሪ ሊትል ለስቲቲያቸው በጣም ለስ ነው ግን ዚያር ዋይድ እን ዛት አርተሪ ከአርተሪ አንጻር ስታይ በቀላሉ ኮምፕላንስ ናቸው በቀላሉ ዲስቴንድ ያደጋሉ ምንም እንኳን ኤላስቲክ ፋይበር ዲስቴንድ ለማድረግ ሪኮይል ለማድረግ ነው ትልቁ ስለዚህ ይሄ ዲስቴንድ በቀላሉ ያደርጋል ስለዚህ ከፍተኛ ሆነ ግፊት ሚን ዝቅተኛ ሆነ ግፊት አለበት ግን ከፍተኛ ሆነ የብለድ መጠን በውስጡ ይይዛል ማለት ነው በዚህ የተነሳ ብለድ ሪዘርቭ ባይር ተብሎ ይጠራል ማለት ነው ሶ ኦል ቬንስ ከሪዲኦክሲን ትበድ ክሰፕት ፕሎምነሪ ቬኒሲ ይሄ ሌላኛው ቅድም ቅድም ኦል አርተሪ ትራንስፖርት ኦክጂኔድ ብለድ ክሰፕት ፕሎምነሪ አርተሪያል አሁን ደግሞ ኦል ቬን ሪ ዲኦክሲኔትድ ብለድ ክሰፕት ፕሉምነሪ ቬን ግን ለምንድነው ይህን ነገር ማቃየር ያልተቻለው ለምንድነው ነው ኤክሰፕሽናል አርተሪ እና ቬን ብለን ፕሉምነሪ አርተሪ እና ቬንን ለምን ፕሉምነሪ አርተሪን በፕሉምነሪ ቬን ተክተን ፕሉምነሪ ቬንን በፕሉምነሪ አርተሪ አልጠካንም እነዚህ ሁለቱ ናቸው አይደል እነዚህ አራት ቻምበሮች አሉ ለምሳሌ ዚህ ፕሉምነሪ አርተሪ ፕሉምነሪ አርተሪ እዚህ ጋር አለ እና ፕሉምነሪ ቬን ፕሉምነሪ ቬን አለ በሁለቱ ማካከል ላንጋችን ነው እሱም ዚህ ዛወር ላንግ ይሄንን ፕሉምነሪ አርተሪ ኤክሰፕሽናል አርተሪ ነው ለምን ምክንያቱም ፕሉምነሪ አርተሪ ከሌሎች አርተሪዎች በተለየ ሁኔታ የሚያሰራጨው የደም አይነት ካርቦን ዳይኦክሳይድ ሪች ብለር ነው ብለናል ወይራስ ፕሉምነሪ ቬን ደግሞ ኦክስጅን ሪች ብለድ ነው ታዲያ ለምንድን ነው ሁለት ቦታ አቃይረን ይሄንን አርተሪ ይሄንን ሲንስ ኦክስጅን ስለያዘ አርተሪ ብለን ይህንን ቬን ለምን አንልም ነበር ይሄ ጠፍቷቸው ይመስሏቸዋል አደለም ለምንድነው ይህንን ቦታ አልተቀያየረውና ለምንድ ኤክሰፕሽናል አርተሪ ኤክሰፕሽናል ቬን ብለን የምንጠራው ምክንያቱም ገና ከምጀምሩ ስናወራ የአርተሪ ትልቁ ጥቅም ብለድን ከህርታችን ተቀብሎ ወደ ተለያዩ ሰውነታችን ክፍል ማሰራጨት ነው ብለናል ዲስትሪቢዩት ማድረግ ነው ብለናል እሱን ህግ ነው የምንጣርሰው የቬን ጥቅም ኮሌክት ማድረግ ነው መሰብሰብ ነው ብለናል ሲ ስለዚህ እነዚህን ሁለት ቦታዎችን ስማቸውን ብናቀያየር አይሆንም እዚ ጋ አርተሪ እዚ ጋ ቬን ቢመጣ አይሆንም ማለት ነው ምክንያቱም ብለድል ሊቀበል ሆነ ሊመልስ የሚገባው የደምት ለዚህ ነው ኤክሰፕሽናል አርተሪ ና ቬን ብለን እንጠራችኋለን ወይ ዘሀዘርቲንግ ትንሹ የቬን አይነት ቬኒውልስ ተብሎ ይጠራ አር ስሞልስት ቬንስ ብለን ሃብ ሞር ብለር ፕሬር ላርጅ ሲ ቀድም አላይክ እዚህ አርተሪ አርቴሪውን ስናይ ከፍተኛ ግፊት ያለው አወርታችን ውስጥ ከዛ ፕሎሚናሪ አወርታ አለ ከዛ ቀጥሎ ደግሞ ስሞል አርተሪ አለ ከዛ አርቴሪሎስ ላይ ዝቅተኛው ፕሬር ቬኑ ጋር ስንመጣ ግን በተገላቢጦች ነው ከፍተኛው ፕሬር ያለው ትንሹ የቬን አይነት ላይ ነው ሶቆል ቬኑልስ የምንለው ላይ ፕሬር ስንት ነው ከ15 20 ሚሊሜትሮች ሜርኩር ይደርሳል

ልስ ማለት በኑሴ ፕሬር ዘ ቢግ ቬን ሶል ቬና ካቫዝ ስት 0ሮ ሚሜት ነው ሚሊ ሚሜት ሜኩሪ ድረስ ብሄድ ነው ከዚህ በዚህ መካከል ነው ያለው ማለት ሲ ስለዚህ ቬኒልስ ውስጥ ከፍተኛ የሆነ ግፊት አለ ዛን ዘ ቬን ሰዎች ቱ ብለድ ባክ ዘ ራይት ኤትሪየም የዚህ የደንብ ግፊት ማነስ የት ላይ የራይት ኤትሪየማችንውስጥ ምንድን ምንድነው አድቫንቴጁ ሲባል ለስ ፕሬር መኖሩ ብለድ ከታችኛው የሰውነታችን ክፍል በቀላሉ ወደ ራይ ኢትሬማችን እንዲመለስ አስችሎታል እዚህ ከፍተኛ የሆነ የደም ግፊት ቢኖር ሊመለስ አይችልም ማለት ነው ሊመለስ አይችልም በዚህ የተነሳ ዝቅተኛ ፕሬር መኖሩ እዚህ ቦታ ላይ የራሱ የሆነ ፊዚዮሎጂካል አድቫንቴጅ አለ ምንድነው የአድቫንቴጅ ሲባል ብለድ በቀላሉ እንዲመለስ ስለሚያስችል ማለት ነው ቬና ስናይ ላርጀስት ቬንስ ብለን የምንጠራው ሊስት ፕሬር ሪከርድ ነው ስለዚህ ቬና ከባ ሲታይ ሊስት ፕሬር ሪከርድ ነው ቀደም እንዳልኳቸው ራይት ቴሬማችን ውስጥ እስከ ዜሮ ሚሊሜትር ኦፍ ሜርክሪ ፕሬር ይደርሳል ይሄ ያነሰ ፕሬር ትልቁ አድቫንቴጅ ብለድ ከታችኛው ሰውነታችን ከተለያየ ሰውነታችን ክፍል በሱፔሪርና ኢንፌሪር ቬና ከባ አማካኝነት ወደ ራይት ቴሬማችን እንዲመለስ አስችሎታል ማለት ነው አስችሎታል በዚህ የተነሳ ዚስ ሎ ፕሬር ኢንቬን ኢዝ ኢምፖርታንት ፎር ፍሎ ኦፍ ብለድ ፍሮም ካፕላሪስ እንቱ ዘህርት ስለዚህ በጣም ዝቅተኛ ፕሬር ነው ያለው ቬኑስ ለምንድን ግን ፕሬሩ በጣም ዝቅተኛ የሆነ እዚህ ቬኑስ ሲገባ ለምንድነ ፕሬሩ እንደዛ በሁለት ዋና ዋና ምክንያቶች ነው አንደኛውና ትልቁ ምክንያት ሉዝ ኦፍ ማች ኤነርጂ አስ አንደኛው ሪዝን ዋይ ፕሬር ኢንሳይድ እንደ ወይን ብለድ ቬን ዛን ዋይ ሪዝን ማጆሪቲ ኦፍ ብለድ ሉር ኤነርጂ ን ፓስሮ ሃይ ሬዚስታንት ብለድ ል ሶኮላርተርል ሃይ ፍሪክሽን ስላለ ዛ ቦታ ላይ ከፍተኛ የሆነ ኤነርጂ ሉዝ አለ በዚህ የተነሳ ግፊቱ እየቀነሰ ይመጣል የቱ ሲደርስ ቬኒል ሱስ ሲደርስ ሁለተኛው ካፕለሪ ሳር ኢምፖርታንት ፎር ኤስንጅ ተባብለ አላል በደፈናው የካፕለሪ ትልቁ ጥቅም ለኤክስቸንጅ ነው ለማጣራት ለማሳለፍ ነው ስለዚህ ብለዳችን ውስጥ ያሉ ጠቃሚ ነገሮች ወደ ትሹ እና ትሹ ውስጥ ያለው ሜታቦሊክ ወስ ፕሮዳክት ወደ ብለዳችን የሚመለሰው ስሩዘ ካፒለሪ ፖር ማይክሮ ሰርኩሌሽን ብዙ ጊዜ ግን ሞር ፎከስ የምናደርጉ ካፒለሪያችን ውስጥ ነው በዚህ ኤክስቼንጅ ጊዜ በዚህ ኤክስቼንጅ ምክንያት አሁንም ግፊቱ እየቀነሰ ይመጣል የት ሲደርስ ቬኑርሳችን ሲደርስ በእነዚህ ሁለት ዋና ዋና ምክንያቶች ብለድ ቬናችን ውስጥ በከፍተኛ መጠን ግፊቱ እያነሰ ይመጣል ማለት ሎ ፕሬር ኢንቬን ውስጥ ይታያል ማለት ነው ሶስተኛው የደም ብለን የምንጠራው ካፒላሪ ካፒላሪስ ሊትል ሄር ወይም ብሎ አንዳንዶች ይጠሩታል ስሞለስት ኦፍ ብለር ቬዝል ዲያሜትሮ ሲታዩ ሲ ከ አፕ ቱ ቴን ማይክሮሜትር እን ዲያሜትር ዲያሜትር ኦፍ ካፒላሪ ቪን ሳምታይምት ስለዛን ዲያሜትር ኦፍ አርቢሲ ያለን የሬድ ብለር ሴልን ዲያሜትር ብታነሱ የአርቢሲ ዲያሜትር ስንት ነው የሚባለው በአቨሬጅ ሬድ ብለር ሴል ዲያሜትር

በሬድ ብለድ ሴል እንዴት ሊያልፍ ቻለ ሲንስ ከሬድ ብለድ ሴል ዲያሜትር ያነሱ የካፒለሪ አይነቶች በእኛ ሰውነት ውስጥ እስካሉ ድረስ ሲባል ማለፍ ይችላሉ ያለፉበት ትልቁ ምክንያት ሬድ ብለድ ሴል በባህሪው ይተጣጠፋል በኢንድት ውስጥ ያደረጋል በዚህ ካፒለሪ ውስጥ ለማለፍ ማለት ነው ስለዚህ የካፒለሪ ዲያሜትር ማነስ ሬድ ብለድ ሴልን ያን ያክል አያስጨንቀም አንድ ፋውንድ ኒር ኦልሞስት ኤቭሪ ሴል እንደ ቦዲ በጣም ራቀብ ይባል ከቦዲያችን 50 ማይክሮሜትር ድረስ ነው የሚርቀው ከዚህ ያለፈ ርቀት አይኖርም ቢትዊን ቦዲ ቲሹ ንድ ካፕለሪ ማለት እና ይሄ ካፕለሪ ቦዲ የተለያዩ ካፕለሪ መጠን በሰውነታችን ውስጥ ያለው ማለት ዘር ለምሳሌ ህርታችን ብሬናችን መስላችን ጋር ብትሄዱ በጣም ብዙ ካፕለሪዎች አሉ ዛን ቴንደን ቴንደን ብትሄዱ ወደ ቦታዎች ላይ ኦልስ የለም ለምን ሲባል ብዙ ጊዜ እነዚህ ስራቸው ያን ነው ስለዚህ በዲፊዥን አማካኝነት የሚፈልጉት ነገር ከራቅ ካለቦታ ቦታ ይደርሳቸዋል ማለት በት ብሬናችን ጋር ስመጡ ወይንም ከህርታችን ጋር ስመጡ ወይንም ከመስላችን ጋር ስመጡ ከፍተኛ ቁጥር ያለው አርተሪ ሚንካትለር ይታያ ይታያማል በሰውነታችን እስከ አስር ቢሊዮን ካፒሎሮች አሉ ተብሎ ይታሰባል አብሰንት ኮቨሪንግ ን ላይኒንግ እነዚህ ቦታዎች ላይ አታገኙ ማለት ነው ሲ ካፒሎሪዎች እነዚህ ቦታዎች ላይ አይገኙ አክቲቭ አይደሉም ያን ያክል ፊዚሎጂካ ያን ያክል የሜታቦሊክ ስለማካሄዱ ብዙ የደምትቦ ትቦ ሚን ካፒላሪ አቨሬጅ ቬሎሲቲ ኦፍ ብለድ ፍሎ ስሩ ካፒላሪ ሲ አብቱ 0.05 ሴንቲሜትር ፐርሰከን በጣም ስለውሊ ነው የሚሄደው ብለድ በካፒለሪያችኑ ሲያልፍ በጣም በሰከንድ 0.05 ሴንቲሜትር ነው የሚሄደው ምንድነው የዚህ ስሎውሊ ፍሎ የሚያደረግ አድቫንቴጅ ሲባል ቱጊብ ታይም ፎር ኤክስቼንጅ አለ ምግቡን ለማቀያየር በቦዲ ቱሹና በቦዲ ቱሻችሁና በፕላዝማችን መካከል ያለው ንጥረ ነገር ከትሹ ወደ ቦዲ ከቦዲ ሚን ከትሹ ወደ ብለድ ከብለድ ወደ ትሹ እንዲሄድ ለማድረግ ያስችላል ማለት ነው ስለዚህ አቪራ ቨሎስቶ ብለድ ፍሎ ስሩ ካፒታሪ 0.05 ሴንቲሜትር በጣም ስለሆነ እንደምታዩት ስ ንክሽን ዘ ሳይት ኦፍ ኤክስቼንጅ ሳብስታን ቢትዊን ደ ብለድ ን ኢንትረስት ሻፍሎ ሲ ለምድነ ስሎ መሆኑ ጥቅሙ ሲባል ቲ ዘ ሳይት ኦፍ ኤክስቼንጅ ስላሉ ስለዚህ ማቃየር ይቻላል ስሩ ዚስ ካፒላሪ ፖር ማለት ነው

ወደ ኢንተረስት ሽማችን ይገባል ኢንተረስት ሽማችን ውስጥ ያለ ነገር በሩ ማሳለፍ እስከ ሲያለ ድረስ ወደ ካፕሌሪያችን ይገባል በት ሲ ር ብን ቢትዊን ር ብሬን ትሹ ንድ ካፕሌሪ ደር ዘ ታይት ጃንክሽን ቢካ ስ አስትሮሳይት ስላለዚህ ቦታ ላይ በጣም ታይት ነው ኮሚኒኬሽን ናቸው ማለት አዘርይ ስት ን ካፕለሪ ናር ዲ ን ካፕ አብዛኛው ቦታ ላይ የሚገኝ የካፕለሪ አይነት ነው ንኒስ ካፕለሪ ብለን የምጠው በቀላሉ ካፕለሪችን ውስጥ ያሉ ነገወይ ብለችን ያሉነገ ወደ ኢንስ ይሄዳል ውስጥ ያለነገር ሩዘካፕለ ፖ ይመለሳል ማለት ነው በዚህ አይነት ደክ ወይም ሃይ ብል ሁለተኛው የካፕለሪ አይነት ሊኪ ካፒላሪ ብለን ምጣ ይሄ ካፒላሪ ፕላዝማ ንበሪን ኦፍ ዚስ ኢንዲቴላር ሴል ሳብ ሜኒ ስሞል ላይ ላርጅ በጣም ላርጅ አሉ ስለዚህ ዚስ ሳምታይምስ ፕሮቲን ካን ሊክ ጊዜ በዚህ ካፒላሪ ፖር ውስጥ ፕሮቲኖች በተለይ አልቦሚን ዲያሜትሩ ከፌኔስትሬትድ ካፒላሪ ያነሰ ነው ስለዚህ ማለፍ ይችላል በዚህኛው ካፒላሪ

ሮርሽንማለትንን ካድድችን ስጥ ያ የካለ አይነት ስ ር ካፕለ ው ስለዚ ማንኛውም ብለዳችን ውስጥ ያለነገር ስሩ ስት ካ ይጠራል ስቲል ዚ ሴላር ኤንፕሮቲንኢንፕላማ ምንም እንኳን ኔስትሬድ ናቸው ብንልም ላርጅ ፖር ናቸው ብንልም ስቲል ሴላር ኤለመንት ሬድ ብለድ ል ይ ብለድ ሴል ፕላትሌት በእነዚህ ካፕለሪ ስር ማለፍ አይችልም በኮንቲኒስም ማለፍ አይችልም በእነዚህ ካፕሌሮች እብን ፕሮቲኖች ላጅ ሳይዝ ፕሮቲኖች ስቲል በሁለቱ ማያልፉ ማለት ነው በኮንቲኒስ ካፒለሪ ስርም አያልፉም በፌኒስትሬትድ አያልፉም ግን አልፎ አልፎ እንዳልኳችሁ አልቦሚን ዳሜትሩ ከፌኒስትሬትድ ካፒለሪ ስለሚያንስ ሊያልፍ ይችላል አዘርዋይስ በፍጹም ፕሮቲንን አያሳልፍም ፌኒስትሬትድ ካፒለሪ እና ሴሉላር ኤሌመንቶችን ሬድ ብለር ሴል ዋይት ብለር ሴል እና ፕላትሌቶችንም አያሳልፍም የት የት ይገኛል ሲባል ኪድኒያችን ውስጥ ይገኛል ቪላ ኦፍ ስሞል ኢንተስታይል ላይ ይገኛል ኮሪር ፕሌግዝ ኦፍ ቨንትሪክልስ ን ብሬን ይገኛል ሲለሪ ፕሮሰስ ኦፍ አይስ ላይ እነዚህ አይነት ካፒላሪዎች ይገኛሉ ፌኒስትሬትድ ካፒላሪ ብለን የምጠራው ላርጅ ፖር ካፒ እንደምታዩት ከቀድሙ የካፒላሪ አይነት ይሄኛው ፖሩ ትንሽ ላርድ ነው ሶ ስሩ ዚስ ላርጅ ፖር ካፒላሪ ኒውትሪንት ኤሌክትሮላይት ፓስሩ ዘፌኒስትሬትድ ካፒላሪ ስቲል ዲስ ፌኒስትሬትድ ካፒላሪ ሲንተርመብል ፎር ላርጅ ሳይዝድ

ፎር ሴሉላሪ ኢለመንት አንድ ፕሮቲን ከሌሎቹ የካፒለሪ አይነቶች ይህንን ሲኒሶይዳል ካፒለሪያችን ለየት የሚያደርገው ለሁለቱ ያ ማለት ሴሉላሪ ኢለመንቶችን በዚህ ስር ማለፍ ይችላሉ ሶኮል ሬድ ብለር ሴል ዋይት ብለር ሴል ና ፕላትሌት ፕላስ ፕሮቲኖቹ ማለፍ ይችላሉ ዚስ ካፒለሪ ፖር ማለት ይህን አይነት ካፒለሪ ፖር ሲኒሶይዳል ካፒለሪ ላርድ ፖር ካፒለሪዎች ናቸው ሞር ፐርማብል ዛን ፌኒስትሬትር ስቲል

ዲስኮንቲኒስ ካፒላሪ ብሎ ይጠሩታል ፋውንድ ኦንሊ እንደ ሊቨር ቦን ማሮ ሊንፎድ ትሹ አንሳም ኢንዶክራይን ክላንድ ይሄን አይነት ካፒላሪ ዩሲ ሊቨር ላይ መኖረው ምድነው ነው ጠቀሙ ፍ ዩድ ብለድ ፊዞሎጂ ሳይል ት አውር ሊቨር ዝ ኢምፖርታንት ቱ ሰንሳይ ዘ ፕላዝማ ፕሮቲንስ አደር ዩሲ ፕላዝማ ፕሮቲን ብለን ሜጀር ፕላዝማ ፕሮቲንስ የምንላቸው ሶኮልድ አልቦሚን ግሎቢሊን ፋይቨሮንጅ ሌሎችም ፕሮቲኖች ፕላዝማችን ውስጥ የሚገኙት አብዛኞቹ የሚሰሩት ሊቨር ላይ ነው

ማር ብለርሴን ቱ ኢንተርን ቱ አወር ርኩሌሽን ከዛ በኋላ መውጣት ይችላሉ አይችሉም ፌኒስትሬትር ካፒለሪ ማያሳልፋቸውም ኮንቲኒሱ አያሳልፋቸውም በአስር ብቻ ነው የሚያልፉት ስሩ ዘ ዲስኮንቲኒስ ካፒለሪ ከተመረቱ በኋላ በዚህ ውስጥ አድርጎ ይገባሉ ማለት ነው ስለዚህ ፌኒስትሬትር ሲኒሶስቲ ፓርማቢሊቲ ሲታይ ላርጀስት ነው በጣም ከፌኒስትሬት ይበልጣል ቀዳዳው ማለት ይህን አይነት ካፒለሪ ሲኒሶዳል ካፒለሪ ብለን ان ترى لنا And the other thing, transcellular exchange capillary in The exchange of substance between the capillary and interstitial space. And so the movement across capillary is influenced by the nature of the substance, size, shape, lipid solubility, determine Hydrostatic and colloid osmotic pressure determine again. The force, capillary surface area, availability for exchange, types of capillaries, and you determine We will see in our next class about class uh, class, about the uh, exchange mechanisms through the capillary pore, but in የምና ይሆናል እነዚህ ግን ትራንሴሉላር ኤክስቸንጅን በምናይብሳት በዚህ አይነት መንገድ በካፒለሪ ፖር ኤክስቸንጅ ይካሄዳል ማለት ነው ዞሳር ታይፕስ ኦፍ ካፒላሪ ስለ ካፒለሪ አይነቶች ስና ይህንን ይመስላል በአጠቃላይ ዚህ ሳመሪ ነው ስንት አይነት የደም ትቦዎች አሉን ሲባል አርተሪስ ና ኤላስቲክ አርተሪ ከዛ ማስኩላር አርተሪ ከዛ አርቴሮሎስ ካፒላሪስ ና ስንት አይነት ካፒላሪ አይተናል ሶስት አይነት ካፒላሪ አይተናል እነማን ናቸው እነዚህ ዲስኮንቲኒስ ካፕለሪ ኮንቲኒስ ካፕለሪ እና ፌኒስትሬተር ካፕለሪ ብለን ጠርተናል ከዛ ከካፕለሪ ቀጥሎ በላይ ቬኑልስ ይመጣል ከቬኑልስ ቀጥሎ ቬን ይመጣል ሃይስ ፕሬር እንዳልኳቸው ኢላስቲክ አርተሪ ውስጥ አለ ሎስት ፕሬር ያለው ቢግ ቬኑስ ቬና ካባ ውስጥ ነው ያለው ማለት ስንት ይመጣል ዚ ከ0 እስከ ሁለት እስከ አራት እዚህ ጋር አዛ ኢንድ ኦፍ ካፕለሪ 1516 አዘ ቢግኒንግ ኦፍ 36 በዚህ አይነት መንገድ ፕሬሩ እየቀነሰ ይመጣል ሳር ታይፕስ ኦፍ ካፒላሪ ስላዳመጣችሁኝ አመሰግናለሁ አሁንም ሼር ላይክ ኮሜንት ማድረጋችሁን አትርሱ ሰብስክራይብ አላደረጋችሁ ሰብስክራይብ አርጉ ለዛሬውን በዚህ ጨረስኩ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ደናቆዩኝ ቻው